በመዲናችን አዲስ አበባ ዞር ዞር ያለን የትራፊክ እንቅስቃሴዎችን የምንቃኝበት ሰዓት ላይ ነው የምንገኘው። አሁን ደግሞ ባልደረባችን ማለት ተክለ ብርሃን በኢምፔሪያል አካባቢ ተገኝታ የማለዳው የትራፊክ እንቅስቃሴ ምን ይመስላል የሚለው ልታስቃኘን ነው። ማለት እንግዲህ ያለሽበት ቦታ ምን ይመስላል የሚለው እንመልከት እስቲ። አመሰግናለሁ ትግስትና በርናባስ እንደምናድራችኋል ተመልካቾቻችን። አንተም ቀደም ሲል እንዳነሳችሁት እንግዲህ በማለዳ ላይ የተለያዩ አካባቢዎች ተገኝተን የማለዳው የትራፊክ እንቅስቃሴ ምን እንደሚመስል ወደ ተመልካቾቻችን እናደርሳለን። እንግዲህ ዛሬ ምንም እዚህ ኢምፔሪያል አካባቢ ነው የምገኘው። ከተማ ላይ እንግዲህ ከየተሰሩ ከነበሩ 3 ትልልቅ የተሻጋሪ ድልድዮች አንዱ እዚህ ኢምፔሪያል አካባቢ እየተገነባ ያለው ድልድይ ነው። በቅርቡ እንደምናስታውሰው ቦሌ ሚካኤል አካባቢ የነበረው ተሻጋሪ ድልድይ ሙሉ ለሙሉ ተመርቆ እንግዲህ ለስራ ክፍት ሆኗል ማለት ነው። አሁን እዚህ እኔ የምገኝበት አካባቢ እየተሰራ ያለው ይህ ተሻጋሪ ድልድይ ወደ 42 ሜትር ስፋትና እንዲሁም 1.8 ኪሎ ሜትር ርዝማን ያለው ተሻጋሪ ድልድይ ነው እየተገነባ ያለው። ከላይ የመሻገሪያ ድልድዮቹ ሙሉ ለሙሉ በሚባል ደረጃ ተጠናቀው እንግዲህ አገልግሎት እየሰጡ ነው የሚገኙት። በጣም ከፍተኛ የሆነ የትራፊክ መጨናነቅ ያለበት አካባቢ ነው ኢምፔሪያል። ከቦሌ እንዲሁም ከቃሊቲ አንስቶ በቦሌ በኩል ወደ መገናኛ የሚመጡ መኪናዎች፣ ከገርጂ ከ24 እንዲሁም ከመገናኛ ወደ ቦሌና የተለያዩ አካባቢዎች የሚመጡ ተሽከርካሪዎች የሚጨናነቅ መንገድ ነው። በተለይ በግንባታው ሰዓት ከፍተኛ የሆነ መጨናነቅ የነበረበት አካባቢ ነው። ብዙም አማራጭ ማስተንፈሻ መንገድም አልነበረውም። በዚህ ምክንያት ረጅም ሰዓታት ተሽከርካሪዎች እዚህ ቆመው በመጨናነቅ ምክንያት ነው እንዲጠብቁ ይደረግ ነበር። አሁን ግን በተቻለ መጠን በተለይ ከላይ ያሉት ድልድዮች ተሻጋሪ ድልድዮች አገልግሎት መስጠት በመጀመራቸው ምክንያት እዚህ ያለው የትራፊክ መጨናነቅ በመጠኑም ቢሆን ቀንሷል። ሌላው ደግሞ ግራና ቀኝ ያሉት መንገዶች በፊት ከነበራቸው የማስተናገድ አቅም ሰፋ ብለው በአንዱ መንገድ ብቻ እስከ 5-4 መኪናዎች በአንድ በኩል ማለፍ የሚችሉበት እንዲሁም በግራም በኩል ያለው ደግሞ ወደ መገናኛ የሚሄደው እሱም በተመሳሳይ 4-5 መኪናዎች በአንድ ጊዜ መንቀሳቀስ የሚያስችል መንገድ ሆኖ እየተሰራ ነው የሚገኘው። ስፋት በፊት ከነበረው የጎን ስፋት ሰፋ ተደርጎ እየተሰራ ነው የሚገኘው። በተለይ በግራ በኩል ወደ መገናኛ የሚወስደው ተጠናቆ ሙሉ ለሙሉ አገልግሎት እየሰጠ ነው የሚገኘው። እኔ ባለሁበት ደግሞ ከመገናኛ ወደ ኢምፔሪያል የሚመጣው መንገድ በተወሰነ መልኩ ግንባታው ተጠናቆ አገልግሎት እየሰጠ ነው። ሆኖም ግን አብዛኛው የሚባለው መንገዱ ገና ጠጠር እየለበሰ ነው። ያ እንግዲህ ሙሉ ለሙሉ ተጠናቆ እንግዲህ አገልግሎት መስጠት ሲጀምር እዚህ አካባቢ ያለውን የትራፊክ የመጨናነቅ ወይም ደግሞ የትራፊክ ፍሰቱ የተሳለጠ እንዲሆን ያደርገዋል ማለት ነው። እስካሁን እንግዲህ እኔ ከመጣሁበት ሰዓት ጀምሮ ብዙ መኪኖች ነው በዚህ በኩል እየተንቀሳቀሱ ያሉት፣ በጣም ብዙ በሚባል ደረጃ እንግዲህ እንዳያችሁት ከጀርባ የሚታያሉ። እንደዛም ሆኖ ግን ያለው የትራፊክ ወይም ደግሞ የመኪኖች ቁጥር ከፍተኛ በመሆኑ ምንም ድልድዩም ቢሰራም እንኳን አሁንም ያለው የትራፊክ መጨናነቅ ቀጥሏል ማለት ነው። ያ ማለት ምንድን ነው የሚያሳየን? በዚህ በኩል ከፍተኛ የሆነ የትራፊክ ፍሰት እንቅስቃሴ ነው ያለው። ያ በመሆኑ እንግዲህ እዚህም አሁንም ቢሆን ግንባታውን ቢካሄድም መጨናነቆች ካሉ አማራጭ ወይም ደግሞ ማስተንፈሻ መንገዶች ቢኖሩ ደግሞ እዚህ ያለውን የትራፊክ ፍሰት ወይም የተሳለጠ እንዲሆንና መጨናነቁ እንዲቀንስ ያደርጋል እና ከግንባታውን ባሻገር ማስተንፈሻ የውስጥ ለውስጥ መንገዶች በተጨማሪም ቢኖሩ የተሻለ ይሆን ነበር ብዬ አስባለሁ። በአጠቃላይ እዚህ ኢምፔሪያል አካባቢ ያለው የተሻጋሪ ድልድይ አካባቢ ያለው የትራፊክ ፍሰት ይህን ይመስላል። ትግስትና በርናባስ እናመሰግናለን። መሀሌት እንግዲህ ኢምፔሪያል አካባቢ ተገኝተሽ ላደረሽን የትራፊክ እንቅስቃሴ መረጃዎች